ጤነስጥልኝ እንመካከር ሰዓታችን ላይ እንገኛለን። የዛሬ እንመካከር ፕሮግራም እንግዳይ ቤተልሄም ተስፋዬ ትባላለች። ቤተልሄም ተስፋዬ BA በቢዝነስ አድሚኒስትሬሽን እና ማኔጅመንት እንዲሁም ደግሞ ማስተርስ ኢን ሶሺዮሎጂ ጨርሳለች። ከዚህም ደግሞ በተጨማሪ እናት ስኩልስ ቢዝነስ ኤንድ ሜዲካል ኮሌጅ ማኔጂንግ ዳይሬክተር። ቤቲ እንኳን ደህና መጣሽ። እንኳን ደህና ቆያችሁኝ ቲጂ። በጣም ደስ ብሎኛል ስለጋበዝኩሽ። ሁልጊዜም እንደምለው የእንመካከር ፕሮግራም ተመልካቾቻችን ብቻ የሚማሩበት ሳይሆን እኔም የምማርበት ነው ብዬ በድፍረት እናገራለሁ። ዛሬ ደግሞ ካሳለፍሻቸው በተለይ ደግሞ በሊደርሺፑ በመሪነት እናት ስኩል ላይ ረጅም ጊዜ አሳልፈሻል። ያሳለፍሻቸውን የህይወትሽን ጆርኒ ተሞክሮሽን፣ ልምድሽን፣ የወጣሻቸውን የወረድሻቸውን እንዲሁም የተማርሻቸውን ትምህርቶችሽን እንድታጫውችን እዚህ ድረስ ለመጣሽ በድጋሚ አመሰግናለሁ ቤቲ። እኔም በጣም ነው የማመሰግነው። በጣም አስተማሪ ፕሮግራም ነው። በጣም ኮንስትራክቲቭ ፕሮግራም ነው ፕሮግራምሽ። እና የዚህ ፕሮግራም አካል ታሪክ መሆኔ ደግሞ ለእኔ ሪሊ ሪሊ በጣም በጣም ጥሩ ስሜት እና ኩራት ነው የሚሰማኝ። አመሰግናለሁ። እኔ ገና በልጅነትሽ ነው ወደ ሊደርሺፕ ወይንም ወደ መምራት ማስተዳደር፣ ሰራተኛ ማስተዳደር፣ ድርጅትን ማስተዳደር ውስጥ የገባሽውና ወደ ኋላ ልመልስሽ ነው። የመጀመሪያው አመት ኤክስፒሪየንስሽ ልምድሽና ገና በጣም ወጣት ሆነሽ በጣም በልጅነት እድሜ ያደለ ይመስለኛል ተመርቀሽ እንደወጣሽ ከኮሌጅ ይመስለኛልና እዛ ቦታ ላይ ፖዚሽን ላይ ስትቀመጪ አንድ በጣም የከበደሽ ነገር ነበረ። ከስራው ከማስተዳደሩ በላይ የሰዎችን ባህሪ ማስተዳደር፣ በተለይ ዛሬ የምናወራበት ርዕስ የሰዎችን ባህሪ የሰዎችን አመለካከት መቃኘቱ ማስተዳደሩ ከባድ ነበርና እስቲ ከዛ ጊዜ ገና ከትምህርት ቤት እንደወጣሽ ወደዛ ቻሌንጅ ልመልስሽና እንዴት ነበር እስቲ ቤቲ ትምህርት ይሆናል እንግዲህ ያው ቲጂ የመቼም አንቺ በጣም ያው ሀምብል ነሽ። ልምዶችን ኤክስፒሪየንሶችን ምንም እንደማያውቅ ሰው ነው አፕሮች የምታረጊንና ሪሊ አይ ዱ ይሄንን ተፈጥሮሽን አደንቃለሁኝ። ግን ያው ያለችኝን ኤክስፒሪየንስ ሼር ለማድረግ ያክል እንዳልሹ ነው አት አርሊ በጣም በወጣትነት ጊዜ ነው እዛ ሀላፊነት ላይ የተቀመጥኩት። በአጋጣሚ እናቴ በስራ ላይ በጣም ረጅም ኤክስፒሪየንስ እና የትምህርት ባክግራውንዷም ቆንጆ ስለነበረ ትምህርት ቤቶች የመስራት በጣም ህልም ነበራት። እሷ ያደገችበት ኢንቫይሮንመንት ላይ ብዙ ትምህርት አልነበረም እና ረጅም ርቀት ሄደው ነበር ትምህርት ቤት የሚያገኙት በእግራቸውና ተማሪዎቹ። አዎ። እና በቃ አገርም እንደ አገር ትልቅ የስልጣኔ እርከን ላይ የምትገኘው ትምህርት ላይ ቢሰራ ነው ብላ የምታምን በጣም ጠንካራ እናት አለችኝ እና ይህንን ቢዝነስ ከፍታ ይህንን ስራ በትምህርት ቤት ደረጃ አቋቁማ ለመስራት በጣም እሷም ኦልሞስት ከ29 ዓመት በፊት ነው እንግዲህ የተቋቋመው ይሄ እናት ስኩልስ። 29 ዓመት ሆኖታል። አዎ። እና እንግዲህ ጊዜውን ማየት ይቻላል ብዙም የግል ትምህርት ቤቶች አልነበሩም በጊዜውና በጣም ደፋር ናት እናቴ። አዛን ኢንተርፕረነር ወይም የስራ ፈጣሪዎች ሪስክ ወሳጆች ናቸው። በጣም የሌለውን ጋፕ ይመለከቱታል። ምን አገራችን እንደምትፈልግ በደንብ የገባት ጊዜ ነው ብዬ አስባለሁ። እና በዛ ጊዜ እንግዲህ ያንን ተቋም አቋቁማ ስትሰራ ብቻዋን ነበረች። አባቴ በልጅነት ነው ያረፈውና አጋዥ ያስፈልጋት ነበረ። ከጎኗ ደግሞ እኔም ታናሽ ወንድሜ አሁን አክቹሊ የሜዲካል ዶክተር ነው እሱ አሁን። ያኔ በጣም ህፃን ነው እኔ ነኝ ከጎኗ የነበርኩትና በመፈለግም ባለመፈለግም ያው ከጎኗ ለመቆም ሲባል አብረን አንዳንድ ነገሮችን ለማየት፣ ለማስተዳደር፣ ለመምራት እንሞክር ነበርና ያንን በእውቀት በትምህርት በሳይንስ አዳብረን ደግሞ ተመልሼ እሷኑ ለማገዝ እድሉን አገኘሁኝ። እንዳልሹ በጣም በልጅነት ነው ወደ ድርጅትን ወደ መምራት የሄድኩት ማለት ነውና በጣም ቀጭን በጣም ልጅ እና ወንበር ውስጥ ማልታይ ኦፊስ ውስጥ ያለው ወንበር ላይ በጣም አጥር የምታይ ነበርኩኝ። ትንሽ ሆኜ ነበር የምታየውና አዘ ኢንድ ኦፍ ዘ ዴይ ግን ጉዳዩ እሱም ላይ ብቻ እንዳልሆነ ይሰማኛል። ሰብስታንስ ያስፈልገናል፣ እውቀት ያስፈልገናል። ሰዎችን ለመምራት ከባድ ነገር ነው። እንደ ድል ሆኖ እኔም ግራጁዌት አድርጌ ስመለስ እነኚህን ነገሮች በተወሰነ መልኩ ይዤ ስለመጣሁኝ የተሻለ መሪ ለመሆን የተቸገርኩ አይመስለኝም። ቻሌንጆች አሉት፣ ግን እነኛንም ቻሌንጆች
የበለጠ ሳይንቲፊክ አፕሮቾችን በመጠቀም ሳይንሳዊ ነገሮችን በመጠቀም ዴይ ቱ ዴይ ራሴን ኢንፎርሜሽንን አፕዴት በማድረግ የተሻለ ወርክፎርስ የተሻለ የሰው ኃይል ፈጥሬ በጣም የተሳካ የትምህርት ተቋም ለማድረግ አልተቸገርኩም ነበር በጊዜው። በጣም ፈታኙ ነገር ስብስቡ ብዙ ነው። ከተለያየ ባክግራውንድ ከተለያየ ልምድ ከተለያየ ትምህርት ደረጃ የተለያየ ጾታ የተለያየ የድሜ ሁኔታ ውስጥ ያሉ ሰዎችን በአንድ ተቋማዊ ሚሽን ቪዥን ውስጥ እነሱን ከተሽ ያንን ምን ፈልገውን ጎል ለማምጣት በጣም ፈታኙ ነገር እሱ ነውና ከዛ ውጪ እንዳልኩሽ ግጭቶች ይኖራሉ፣ አለመግባባቶች በጣም ይሳፋሉ፣ የታቀደውን ጎል አለመንካት ይመጣልና እንደ ውጤታማ ማኔጀር ምን አይነት ቴክኒኮች መጠቀም አለብኝ ብዬ ኤክስትራ ማይል ማሰብ አለብኝ። ትሬኒንጎችን በጣም ፕሮግራሞች አዘጋጃለሁኝ። ሌሎች አው ዶክተሮችን በሰዓት እየከፈልኩኝ መምህራኖቻችንን እንዲያሰለጥኑ አደርጋለሁ። መምህራኖቻችሁን እንደውም ታሰለጥኛለሽ። ፕሮቶኮል፣ አለባበስ፣ ኮንፊደንስ በጣም ነው የገረመኝና በጣም ነው የወደድኩት። ብዙ ጊዜ ትምህርት ቤቱ እንዴት እንደተዋቀረ አሰራሩ ኤቲክሱ ምናምን ነው ብዙ ጊዜ ትሬንድ የሚሆኑት፣ ግን አንቺ ከልብሳቸው ጀምሮ ከኮንፊደንሳቸው ከራስ መተማመን እሷን አብረሽ እስቲ አውሪ። አዎ እና የትሬኒንጉ እንዳልሽው ነው። የትሬኒንጉ ኮንቴንት መሰረታዊ የሆኑ ነገሮችን የሚያነሳ ሆኖ ግን እንደ አንድ ትውልድን እንደሚያነጽ መምህር ከፊት ሲቆም አንድ ሰው አስ ሮል ሞዴል ነው የሚቆመው። ያንዳንዱ ካለባበሱ ጀምሮ አነጋገሩ፣ ለሰዎች የሚሰጠው ክብር፣ ጊዜ ታይም አጠቃቀሙ፣ የትምህርት ዝግጅቱ፣ ሊያስተምር የመጣቸውን ነገሮች በደንብ የመረዳት እንዳልሹ በራስ የመተማመን እነኚህ ነገሮች ሁሉ ለሚፈጥራቸው ልጆች ትልቅ ግብአት ነው የሚሆኑት። እና አንዳንድ ጊዜ የቀለም ውቀት ቾክን ቦርድ ብቻ የሚመስለን ሰዎች አለን። ከዛ ባሻገር ሰዎች በእኛ ማንነትም ይቀረጻሉ። እንደውም እንዳስተማሪ ልናገር ብለው ሁሉ አንዳንዴ አስተማሪውን በትክክል ኮፒ የሚያደርጉ ሰዎች አሉ። በተለይ ህጻናት ጋር ስትሄጂ ይህንን ለመለየት ራሱ በቀጥታ መምህሩን ኮፒ የሚያደርጉ በጥሩ በመጥፎ። ስለዚህ አንዳንድ ጊዜ በስራችን ያሉ ክፍል ውስጥ ያሉትን 30 እና 40 ተማሪዎች በጣም በጥንቃቄ ነው ማየት ያለብን። አረማመዳችን፣ አነጋገራችን፣ ከጓደኞቻችን ጋር የምንቀያየራቸውን ሀሳቦች ሳይቀር በጥንቃቄ መመርመር አለብን። ህጻናት ጋር ትሬንድ ታደርጋለሽ ታረጋቸዋለሽ? አዎ። ይሄን ብቻ አይደለም ልጆቹንም ነው ትሬን ማድረገው። በነገራችን አለ ልጆቹም ስልጠና ተሰጫለሽ ኢቨንትስ ውስጥ? አዎ። በተለይ የዚህ የሃይ ስኩል ተማሪዎች ጋር ደግሞ ስትመጪ ከ9 እስከ 12ኛ ክፍል ያሉት በጣም ይሄ አዶለሰንስ የምንለው እድሜም ስለሆነ ለብዙ ውጫዊም ውስጣዊም ሁኔታዎች ተጋላጭ የሚሆኑበትና ሁሉን ነገር መሞከር የሚፈልጉበት እድሜ ስለሆነ እኛ ደግሞ በተቻለ መጠን ያቺን እያለሳለስን ነገሮችን ልጆችን መስመር የምናስይዝበት መንገድ ደግሞ እዛ ጋር አለ። ከባድ የሆነ ቻሌንጅ አለ እዛ ጋር እና ልጆቻችንንም በተለይ ደግሞ የፕሪፓራቶሪ 11 ዘን ግሬድ 12 ላይ ደግሞ ያሉትን ክሎዝሊ በተለይ በተለይ ሴቶቹ ላይ በጣም ትኩረት አድርጌ በተከታታይ ለአራት አመት ሰርቻለሁ እዛ ላይ። እውነት እግዚአብሔርን ማመስገን ፈልጋለሁ። በጣም ውጤታማ ሐኪሞች ኢንጂነሮች ፈጥረናል። በምነግርሽ ቁጥር አይደለም፣ በጣም ብዙ ቁጥር ነው የፈጠርናቸው ልጆች። አሁንም ጥቁር አንበሳ ሆስፒታል ጳውሎስ ዘውዲቱ ሲሄድ ወረፋ እንኳን አልጠብቅም። አንቺ ጋር በጣም እንደ ልጆችሽ አሉ በየቦታው። እውነት ነው። እና ኢቨን ኢትዮጵያን ኤርላይንስም ላይ በካፕቴን ደረጃም ያሉ ልጆች አሉ፣ ከኛ የወጡ ልጆች። እና በጣም ደስ የሚል ነገር ነው። በዚህ ደረጃ እንግዲህ መንግስት የራሱን ነገር እየሰራ ነው፣ ግን ትልቅ ትኩረት የሚፈልግ ሴክተር ነው። መምህራኖቻችንን ባበቃን ቁጥር የበቁ ተማሪዎችን ለማግኘት ምንቸገር አይመስለኝም። እና ቲጂዬ እኔም አንቺም እንግዲህ ነገ መርፌ የሚወጋንን ሰው ዛሬ ትምህርት ቤት ውስጥ ለመፍጠር ነው እንግዲህ መሞከር ያለብን። የሰለጠኑ መምህራኖችን ለማግኘት በጣም የተደራጁ ኮሌጆች፣ የመምህራን ኮሌጆች ያስፈልጋሉ። በሚፈለገው የጥራት ደረጃ ላይ መምህራኖችን የማግኘት ችግር አለ። ለመመልመል ቁጭ ብለሽ መምህራኖችን ለመቅጠር ተቀምጠሽ የምታገኛቸው መምህራኖች በቃ አንዳንዴ ተማሪዎቹ አውትሻይን የሚያደርጓቸው መምህራኖች ሁሉ ተማሪዎቹ የሚበልጧቸው መምህራኖች ሁሉ የሚገኙበት ሁኔታ እና ያንን ለማመጣጠንና በትክክል
ዲሲፕሊኑ የመምህርነት ሞያ የሚያስፈልገውን ፐርሰናሊቲ ማንነት የውቀት ሁኔታ የመምህሩ የውቀት ደረጃ ኮንፊደንሱ ፍላጎቱ ሁሉ ተደምሮ ስለሆነ አንድ ሞያተኛ ብቁ የሚያደርገው እነኚህ ነገሮች እየሳሱ ይመጡብሻል። ስለዚህ መሙላት የምንችለው በተለያዩ ስልጠናዎችና በተለያዩ ትሬኒንጎች ነው ብለን ስላመንን ብዙ ነገር ኢንቨስት እናረጋለን። በጣም በጣም ጥሩ ነገር ነው። ስለ ዘጠነኛ ክፍል እናውራ። አንቺ በርሙዳ ብለሽ ስለምትጠሪያት እንዲያውም ከተሳሳትኩኝ አርሚ አክሽን ሪሰርች አይነት ነገር እንዲያውም ሰርታችኋል እና እኛ ወላጆችም ትምህርት ቤት ላይ የምንሰራ ሰዎች እቺን ዘጠነኛ ክፍልን በጣም በጥንቃቄ እንያት። ንፍራት ሳይሆን የሚሰራባት ክፍል ናት ብለሻልና ለምን ዘጠነኛ ክፍል ሆነ ቤቴ? ለምን 11 አልሆነም? ለምን 12 አልሆነም? ምን አየሽ እስቲ ውጤቱም ላይ አክሽን ሪሰርቹ ምንድነው ያገኘሽው? ያው ግልጽ ነው ብዙ ጊዜ ሪሰርቾችን ስንሰራ መምህራኖቻችንን በዚህ ጉዳይ ላይ በደንብ አዌር በማድረግ ሁለት ሶስት እንደውም በየአመቱ ነው የሚሰራው ይሄ ነገር። በነገራችን ላይ ጥሩ ሪሰርቾችን ሰርተን በየአመቱ ትሰራላችሁ ትምህርት ቤታችሁ ላይ? በጣም ችግሮችን መሰረት እያደረግን ምክንያቱም ጊዜው በተለዋወጠ ቁጥር የችግሮቻችን አይነትም ከጊዜው ሁኔታ ጋር አብሮ የሚለዋወጥ ስለሆነ በጊዜው ላይ ነው መሰረት የምናረገው። እና ምንድነው ያገኘነው ነገር እንዳልሹ ግሬድ 9 በትክክል ከዩኒፎርማችን ጋር አብሮ ኢሞሽናል ለውጦች ይመጣሉ። ሆርሞናል ለውጦቹ ራሳቸው የኢሞሽኑን ለውጥ ሬጉሌት የሚያደርጉት እነሱ ስለሆኑ ያ ለውጥ ሲመጣ እንዳልኩሽ ቀድም አዶለሰንስ የምንለው ድሜ የሚጀምርባት ናት እቺ ትራንዚት። ከ8ኛ ወደ 9ኛ ክፍል ስናልፍ ወይ ሃይ ስኩል ተማሪ ሆንኩ ብለው ሲያስቡ ልጆቹ ለራሳቸው የሚነግሩት ነገር አለ። ወላጅም ራሱ ሳያቀው ውስጣቸው ኢንክልክ የሚጨምረው ነገር አለ። ሃይ ስኩል ስትገባ ይሄን ታረጋለህ፣ ሃይ ስኩል ሳትገባ ይሄን አልፈቅድም። ስልክ ይሰጣል፣ ለምሳሌ አክል ስልክ ይሰጣል፣ አክስት እንዴት ታረጋለች፣ እኔም ይሄን አልፈቅድም። ልክ የሆነ አንድ የብስለት ደረጃ ላይ እንደደረሱ አርገው ነው አንደርስታንድ የሚያደርጓቸው። አብረው መስራት ያለባቸውን ነገር አላሰቡትም። አሱን ረስተናል እንደ ወላጅ ብቻ ሰጧቸውና አብረው ግን ግዴታውንም አስተካክሎ የመስጠትና በሚያደርጓቸው ነገሮች ውስጥ ሱፐርቪዥኑም በጣም እንቀድም ዳሹ ክትትሉ በደንብ ተጠናክሮ የሚሄድበት ፖይንት ነው። እሱ ምን እናድርግ እንደውም በዚሁ ማብረሽ ቤቲ እንደ ወላጅ እንደው ምን እናድርግ እንዴት እናሰቃለን? እኔ ልጆች አሉኝና አሁን ይስተዋሪን ልጆቼን ነው ማሰባቸው ለዘጠነኛ ትልቋ እየተጠጋሽ ነውና ምን እናድርግ እንደው ከተማርሹ ካየሹ ከልምድሽ ብትነግሪኝ ደስ ይለኛል። ብዙ ይሄ የስነልቦና ዝግጅቱ ላይ ነው ትልቁ ስራ መሰራት ያለበት። ልጆቻችን እዛች ተርኒንግ ፖይንት ላይ የበለጠ ጓደኝነት ያስፈልጋቸዋል ከቤተሰብ ጋራ። ምን እየተሰማቸው እንዳለ ከማ ጋር እንደዋሉ ምን ኢንስፓየር እንደሚያረጋቸው በተለይ ትምርታቸው ላይ ያለውን ፓይፕ እንዳይለቁ እና የትምርትን ፋይዳ በደንብ በጉልህ በማሳየት የነሱን ስነልቦናቸውን በማወቅ በመረዳት እነሱን መስመር ለማስያዝ የካውንስሊንግ ሰርቪስ በደንብ ፎርማል ይሄ ቋሚ የሆነ የካውንስሊንግ ሰርቪስ በተደራጀ ሁኔታ ሊሰጥ ልክ የትምርት ቤቶች አዎ ራሱን የቻለ የስነልቦና ዝግጅትን ይሄ አብሮ ኤቲካሊቲን ይሄ ዲሲፕሊንን ስነምግባርን አዳምረን በንሰጣቸው በጣም የተሻለ ሙሉ የሆኑ ልጆች በራሳቸው የሚተማመኑ የሚሰሩትን ነገር በመክንያት የሚሰሩ ልጆች ለመፍጠር በዚህ ውስጥ ብናልፍ ለችግሩ ደግሞ መፍትሄ ለመስጠትና ስትራቴጂው ምን ይመስላል የሚለውን ነገር ለማስከተል ቀላል ይሆናል ማለት ነው። ምናልባት ቤቲ እዚ ላይ ስታነሺ አንድ ነገር መጣልኝ ከ9ኛ ክፍል ተማሪዎች ጋር ከሃይ ስኩል ተማሪዎች ጋር ስለውበት በተለይ ሴት ልጆቻችን ውበታቸውን የሚመለከቱበት የሚተረጉሙበት የሚያዩበት መንገድ እዚህ ጋር ደግሞ አንቺ በጣም ጥሩ ምሳሌ ትሆኛለሽ ብዬ አስባለሁ። ለምሳሌ እስከዚህ በፊትም ስንጨዋወት ያሉሽ ሰዎች አሉ። አሁን አንቺ ቆንጆ ነሽ፣ ለምን እንደዚህ አይነት ነገር ውስጥ ተሰራያለሽ? የተሻለ ነገር እኮ ማግኘት ትችያለሽ። ለምን ትምህርት ትማሪያለሽ? ለምን ማስተርስሽን ትቀጥያለሽ? እንዲህ አይነት ነገር ሀሳቦች አሉና ወደዋለሁ የምታይበት መንገድ ውበትን እና አስተማሪም ስለሆነ እስቲ ስለሱ ትንሽ ብታወሪኝ ደስ ይለኛል። ልጆች ለነገሮች ኢንፈሲስ ሰጥተው ይጠቅመኛል ብለው ሰውነታቸውን የስሜት ህዋሳቶቻቸውን ሁሉ ሰብስበው የሚሰጡት ነገር ነው ትምህርት። ትኩረት አልሰጡም ልጆች ማለት እየተማሩ አይደለም ማለት ነው። ትኩረታቸው በምን ነገሮች ይወሰድብናል ብለን ደግሞ ስናይ ቀድማውን አንቺ ያነሳሽው ነገር ውበት የፊዚካል አፒራንስ ላይ ውጫዊ በሆነ ነገር ላይ የመቆየት እዛ ያንን ነገር አላግባብ ጊዜ መስጠት እዛ ነገር ላይ እና ሰዎች በሱ ብቻ እነሱን
እንደ ጀጅ እንደሚያደርጓቸው ውየኔ ልጅ ቆንጆ ሆናትኮ እንትናን ነው የምትመስለው ነገ መቼም ይታየኛል ደሞ ስራ ይዘሽ ቦርሳ ይዘሽ ስናይሽ ይሄን ለብሰሽ ሁሉ ያሉ አንዳንድ ጊዜ አክስቶች እናቶች ሳያቁት ልጆቻቸው ውስጥ የሚፈጥሩት ስሜት አለና ልጆች አረ ከዛ በባሳ አንቺ የምታገቢው ባል አንዱ ሀብታም መጥቶ ነው የሚያስተሽ መዝጊያ ይላሉ ምናምን የሚያመጣው አውና ሁሉ ነገር ምን ላይ መሰረት ያረጋል ሱፐርፊሻል የሆነው ነገር ላይ ጫዩበት ላይ ግን ይሄን ነገር እኛ በትምርት ቤት ውስጥ በተቻለን መጠን ልጆች ወደ ትምርቶች ወደ ትምርታቸውና ይሄ ቀድም እንዳልኩሽ ኦል ራውንድድ የሆነ ፐርሰናሊቲ ባምሮም ባካልም በማህበራዊ ግንኙነታቸው በስሜታቸው የበለጸጉ ልጆችን ለመፍጠር ግን አዌርነሱን መስራት እንችላለን እንደው ተጠንቶ ቢሰራበት ብዬ አስባለሁና የሚመጡልኝም ጥያቄዎች አንዳንዴ ያስደነግጡኛል እኔንም እና ቤቲ አንቺ ይሄንሽ አንቺ ይሄ ያለሽ ምናልባት ቀድም አንቺም ለመጥቀስ የሞከርሽ ነገር አለና ለምንድን ነው በሃርድ ዌይ የምትጂ? አዎ ለምን ትለፊያለሽ? አዎ ለምን ትለፊያለሽ? እንደዚህ ቆ ማረክ ትችያለሽ ምናምን ትባያለሽ። እንግዲህ እኔ ምንድን ነው እኔ እንደግል እንግዲህ በዚህ ነገር ላይ አሳሰብ ለመሰንዘር አንድን ስሜቴን ማንጸባረቅ ምፈልገው ነገር እኔም ሴት ልጅ ወልጃለሁ እንግዲህ የሚመጣው ምን እንደሆነ ባይታወቅም ብዙ ፕራውድ መሆነው ኩራት የሚሰማኝ ወይ ደግሞ በህይወት ደስተኛ የሚያደርገኝ ነገር እኔ የለወጥኩት ነገር ነው እኔ የሰራሁት ነገር ነው እኔ ያመጣሁት የጨመርኩት ነገር ነው እንጂ ሌላ ኃይል በሰራው ነገር ላይ ያን ያክል ቦዘር መሆንና ጊዜ ማባከኑ ጥሩ ነገር ማየት ሁሉም ሰው ደስ ይለዋል በተለይ ሴት ስንሆን አንቺም ታውቂያለሽ እኔ በጣም ቆንጆ ሴት ወዳለሁ ኒት ሆና ምልሽ አዎ ብዙ ነገር አለ ውበት ምልሽ መኪናም ቆንጆ መኪና ስናይ ምን ማረከው ነገር አለ እንደ ሰው ደስ ይላል በምንም በቃ ደረጃም ይሄ ነገር ከዚህ ነገር ያምራል ብለሽ ያን ነገር የመመኘት ይሄ ቢኔ ቢሆን የምትዩ ነገር አለ የሰው ልጅ ወደ ዓለም ሲመጣ ብዙ አላማን ያሳካል ብዙ ነገሮች ይለውጣል ምክንያቱም የኛ የሰው ልጅ አምሮ የማይፈጥረው የማይፈታው ችግር የማያመጣው አዳዲስ ነገር ኢንቨንሽኑ ኢኖቬሽኑን ያያይሽው ነውና እቺ ይሄን ሰፊ አምሮ ለምንድን ነው ማንጠቀመውና ገድበን በሆነ አጥር ውስጥ እናስቀምጠው የሚል ነገር ስላለኝ ሀብታም ባል ስለማግባት ወይንም ከባለ ጸጋ ጋር ስለመጠጋት ብቻ ሴቶች ልጆቻችን እንዲያስቡ የሚያድጉበት ምክንያት መኖር የለበትም ሰዎች ላይ ዲፔንድ የመሆን ውብም ሴት ቆንጆም ሴት መምራት ትችላለች አዎ ድርጅትን ብቻ አይደለም አገር መምራት ትችላለች በጣም ትልልቅ የሚታዩ ለውጦችን በተለያዩ ሲስተም ውስጥ ያሉ ትልልቅ ችግሮችን ለመፍታት የሶሉሽኑ አካል መሆን ትችላለች መልካም ቤቲ አሁን እንግዲህ ሳይሽ በጣም ጠንካራ ነሽ ሌሎችም ሰዎች እንደነገሩኝ ደፋር ማኔጅመንቱ ላይ ጥሩ በሳልም ዳላቸው ከሚባሉ በጣም ያው እኛ ደግሞ እንደ ሴቶችነትም የምንኮራባቸው ሰዎች መካከል አንዱ አንዶሽ ሰዎች አጫብተውኛልና እንደው ትንሽ ልምጣና ወደ ግል ህይወትሽ አርቲስት ታደለ ሮባ ባለቤት ነሽ እሱንም ደግሞ በዚህ በአርቱ በጥበቡ ምናደንቀው ምንወደው ሰው ነው የሁለታችሁ መገናኘት ማለት ከጥበቡ ዓለም እንደገና ከዚህ ከእውቀቱ ከአካዳሚው ዓለም ጋር መገናኘቱ በራሱ ስራሽ ላይ ተጽዕኖ አልመጣም ወይ በጣም ተገቢ ጥያቄ ነው ቲጂ በእውነት ለመናገር መጠየቅም ያለበት ጥያቄ ነው እዚህ ጋር ግን መናገርም ፈልገው ነገር ቀድሞ ዳልኩሽ ነገር ለመለስሽና ፕሪጁዲስ አለ ሰዎችን አይተን ለዛ ሰዎች የምንሰጠው ነገር አለና በሞያም እንደዚህም አተግላንስ እንደዚህ በአካላዊ ሁኔታቸውንም በማየት አለባበሳይቶች አው እንደዛ የሆነ ቦክስ ውስጥ ይቆልፉብሻልና በቃ በዛው ጀጅ ትደረጋለሽ እኔ ግን ምናልባት ትንሽ እቺ ማህበረሰብ ጥናትና የሳይኮሎጂ ትንሽ ነገሮችን ማወቄ እንደው ሰዎችን እንዳልደመድም ስለረዳኝና ለሰዎች ጆሮ መስጠት ሰዎች ከላይ የሚታየው ማንነታቸውና በሪሊ ያላቸው አሳሰብና መለካከት ደግሞ ሚስማችን ሊኖር ይችላል ከባዳል ንብረማል አጠገብሽስ ያሉት ሰዎች ምክንያቱም አሁን አንቺ ለመድሽው አከባቢ ያለ እንደገና የሱም የመጣበት አከባቢ ያለ ይስራ ሁኔታ አለና ደስ ይለኛል ብትነግሪ አዎ አንዳንዴ ጊፍት ድም ነኝ በያስባለሁ በጣም ከሰዎች ጋር ኢዝሊ ሶሻብል የመሆን ለመማርም ዝግጁ ነኝ በተለይ አርት ውስጥ አሁን ለምሳሌ
በነገራችን ላይ እኔም ብዙ ሩቅ አይደለሁም ለአርቱ። አርት ማለት some kind of practical doing ነው። ሳይንስ ደግሞ ቲዮሪ እና ይሄ scientific justifications ናቸው። እነሱ ወደ ተግባር ሲቀየሩኮ ያው አርት ነው ነገሩ። መሪዎቻችንም ትልልቅ አመራር ላይ ያሉ ሰዎች ወረቀት ይዘው ረጅም ሳሲያነቡ ያሳዝኑኛል። የሚያነቡትን ሰብስታንስ ይዘቱን ሳየው ይሄ ነገር ወደ በቲያትር ቢለወጥ ወይ ወደ ሙዚቃ ቢቀየር ምክንያቱም ወይ ወጣቱን ልብ ለማግኘት ትክክለኛው መንገድ አይደለም በያስባለውና አንዳንድ ጊዜ ታርጌት ምናረጋውንም ሰው ማወቅ ያስፈልጋል ምናቀርበው ነገርና አርቱ ደግሞ በጣም ፓወርፉል የሆነ ቱል ነው ሐሳቦችን ዴሊቨር ለማድረግ ስለዚህ አንቺ የምታስቢውን ያው ባለቤትሽ በአርቱ ይጨርሰዋል ይሄን ነገር ዝፈንልኝ እንደው ይሄን ነገር በሙዚቃ ብታስተላልፍልኝ ሁሉ ብለው በእውነት ለመናገር ውጤታማም ያደርገናል በያስባለሁ አንዳንድ ጊዜና የሁለታችንን ግንኙነት ሁሉም ሰው እንትን ይሆንበታልና ትንሽ ስራ ይሆንበታል በጣም ጥያቄ ይሆንበታል ሁለታችንም የራሳችንን ሙያ በጣም እሱም የኔን ሙያ አክባሪ ነው በነገራችን ላይ እሱም የራሱ ቢዝነስም ነበረውና ከዛም ኤክስፒሪየንስ ሁሉ ሼር ያደርገኛል አንዳንድ ጊዜ ብዙ ነገር ነው ያስተማረኝ እነት ለመናገር በጣም ጥሩ መካሪም ነው ጥሩ አስተማሪም ነው ጓደኛም ነው እንደምታውቂው ቀልድ አዋቂም ነው እና እነት ለመናገር በህይወቴ ትክክለኛ ውሳኔ የወሰንኩበት ጊዜ በየማስበው እሱን ለማግባት ወስን ነው በጣም አሪፍ በጣም መልካም እንደ ወደ መጨረሻ ጥያቄ ልምጣና ስለ ፕሮጀክቶች እናውራ በጣም ብዙ ፕሮጀክቶች ላይ ትሰሪያለሽ ትራፊክ ላይ እንደገና ከትራፊክ አደጋ ጋር በተገናኘ ከቤተሰብ ጋር አይደለ ይመስለኛል አባይ ግድብ በተለይ አባይ ግድብ ላነሳው ነው እሱ በነገራችን ላይ እሱ ነገር እንዴት ሆነልሽ እኛ እንግዲህ ትንሽ ይሄ ዩኒቨርሲቲ ተመላለስንባትን ነገር ለሀገሪቷ ለማህበረሰቡ መልሶ ለመክፈል ያህል ይሄ ትልቁ ማህበረሰብ የሚፈልገው ነገር አለ ትንሽ አነበብኩ ከሚለው ማህበረሰብ ግሩፕስ ወይም ደግሞ ከእንደዚህ አይነት ሰው የሆነ ነገር ይፈልጋልና የመማር ደግሞ አልቲሜት ጎል ትልቁ ጎሉ ችግር መፍታት ጋፕን መሙላት ያለውን ክፍተት በአገራችን ላይ ያለ ክፍተት ምን እንደዚህጎች ምን ያስፈልጋናል እንደ ሀገር ምን ያስፈልጋናል የሚሉትን ክፍተቶች ለመሙላት ያው የተማረው ሰው ኃይል ነው የሚፈልገው ማለት ነውና ፕሮጀክቶችን ለመስራት እና የተለያዩ ቢሮዎችን ለማንኳኳት ሞክሬያለሁኝ በተለያየ ጊዜ አባይ ግድብም ላይ አንድ ፕሮጀክት እንደዚሁ ለማስገባት ሞክሬያለሁኝ ባጭር ጊዜ ግድቡ የፋይናንሻል ችግር እንዳያጋጥመው ቶሎ ጨርሳ ነው ያንን ነገር አገራችን የኤሌክትሪክ ፓወር በደንብ አግኝታ ትልልቅ ሜጋ ፕሮጀክቶች እንዳይመለሱብን ወደ መጡበት ፕላስ የየቤታችንም የኤሌክትሪክ ፍጆታ ጥያቄ እንዲያገኝ የመጡትም ባለሙያዎች ፕሮጀክቱን ለማስኬድም የመጡትም ባለሙያዎች ባጭር ጊዜ ስራውን ጨርሰው እንዲሄዱ እንዳገር ለነሱ ምን ከፍለውም ዶላር ስለሆነ እሱንም ሴቭ ለማድረግና ወደ ትምርቱ እኔ አሁን ወደ መፈልገው ድጎማ ቢሆንልኝና የፈንድ ሺፍት ቢደረግ ብዬም አስባለሁኝና እንደዚህ እንደዚህ አይነት ነገሮችንም ለእንትን ለማለት የሞከርን ነው በሂደት ላይ ነው ያለው ትራፊክም ላይ መስራት መፈልገው ነገር አለ አሁን በጣም ታዋቂ ሰዎች አሉ አታገራችን በሙዚቃውም በፊልሙም በጣም በሌላውም አካዳሚክ እንትን ላይ አውትሻይን ያረጉ የሚመጡ ወደ ስክሪን ብቅ የሚሉ እናቃቸው ሰዎች አሉና አንዳንዴ ውቀት ብቻ አይደለም ሪሶርስ ቀደም ዳልኩሽ ውበትም ሪሶርስ ነው እና እሱ ነገር የተሳካ ቢሆንልኝና ሰዎች ለትራፊክ አደጋ ትልቅ ትኩረት ሰጥተው ያው ብዙ አድናቂ ያላቸው ብዙ ትኩረት ያላቸውን የሀገራችንን ዝነኞች በመጠቀም አንድ ውጤታማ የሆነ ነገር ብሰራ ደስ ይለኛል በተወሰነ ጊዜ ዝግጅቱን ጨርሰን ይሄንን ነገር እንግዲህ ምናልባት በሚቻለው ሚዲየም ጥሪ አድርገን ትራፊክ አደጋ ላይ ትንሽ አዌርነስ ብንፈጥር በጣም ደስ ይለኛል ምክንያቱም አምራቹን ኃይል እየወሰደብን እየሰረቀብን ያለም ነገር ሆኖ እየተሰማኝ ስለሆነ ቲጂ ቀደም ሲል እንዳልኩት ሊደርሺፑ ላይ አመራር ላይ አመራር ሆነሽ ረጅም ጊዜ ሰርተሻል አይደለ በእናት ስኩልስ ይመስለኛል ከዛ ሁሉ ካሳለፍሻቸው ልምዶችም በትምርትም ደሞ አብሮ በመዋልም ከልጆቹም ካስተማሪዎቹም ከትምርት ቤቱም በአጠቃላይ ከወሰድሽው እኛ እንደው ምን እንማር እንደው መጠቅለያ ተሆነልንና ስለ አቲቲዩድ ባህሪ ምናምን ስታንሽልን ነበር መጀመሪያ ላይ አከባቢና እኔ መጨረሻ መልክትሽ ቢሆን ምን እንማር ቤቲ ምን ይዘን እንውጣ
ቴንክ ዩ በጣም ቆንጆ ነገር ነው ያነሳሽልኝ። ምክንያቱም የብዙ ውይይቶች ፋይዳው መጨረሻ ላይ አንድ ነገር ይዞ መነሳት ስለሆነ ከወንበር ላይ ስንወጣ ምን ይዘን እንወጣ በጣም ቆንጆ ነገር ነው። ትምርት ላይ ስቴክ ባለድርሻ አካላት ምንላቸው አሉ ማለትም የትምህርት ሲስተሙን የሚደግፉ ደጋፊዎች በቀጣ ሆነ በተዛዋሪ መንገድ ይሄንን የልጆቻችንን የትምህርት ሁኔታ በምንፈልገው ስታንዳርድ ብቃት ላይ ለማምጣት አስተማሪው ብቻውን እንደማይሰራ በጣም አስመረይ መናገር ፈልጋለሁ። ያስተማሪው ስቴክሆልደርነት ትንሽ በፐርሰንት ደረጃ ሳይንሱን በማሳወቅ የቀለም ውቀቱን በማሳወቅ ሁኔታ ውስጥ የተወሰነ ሼር ይኖረዋል መምህሩ ግዴታም አለበት። ግን የወላጆችና አካባቢው በአጠቃላይ ጎረቤቱን ይጨምራል። እንዳልኩሽ ወላጆች ኤክስቴንድድ ፋሚሊ ካለ አክስት አጎት ጋር ድረስ ይደርሳል። የመንግስትም ኃላፊነት የሚዲያው የሃይማኖት ተቋማት በሙሉ ስቴክሆልደር ናቸው። ያንድን ሰው ስብዕና ማንነት ሙሉ አርጎ ከማውጣት አንፃር ወላጅ እንደ ወላጅ ስራውን ካልሰራ ትምርት ቤት እንደ ትምርት ቤት ኃላፊነቱን ካልተወጣ ሚዲያው የመንግስት ሚዲያው የሃይማኖት ተቋማቱ እንደዚሁ በብቃት ኃላፊነታቸውን ካልተወጡ ለምንድን ነው ትውልድን የምናማርረው? አሁን እኔ ወጣቱ ጄኔሬሽኑ እንደዚህ ነው ምናምን ስንል ያልሰራነው ስራ እንዳለ ማሰባብሮ ያስፈልጋል። መኮነን ብቻ ሳይሆን ማን ነው የቤት ስራውን በደንብ ያልሰራው? መስራት ነው ለውጡን ለማምጣት። ኢንስቲትዩሽኖች ተዳሩ ሲገነባ ባልና ሚስቶች በትክክል ልጅ የመውለድና የማሳደግ አቅም አላቸው ወይ? የስነ ልቦና ዝግጅታቸው ምን ይመስላል? ቤተሰብ የመመስረት የመምራት ካፓቢሊቲያቸው ቼክ መደረግ አለበት። ትምህርት ቤቱን የሚመራው አካል በደንብ ትምህርት ቤቱን እየመራው ነው ወይ? መምህራኖቹ በደንብ እያስተማሩ ነው ወይ? ማን ናቸው መምህራኖቹ ራሳቸው? ወደ ሃይማኖት ተቋማት ስንሄድ ሃይማኖቱ የገባቸው ናቸው ወይ ራሳቸው የሃይማኖት ተቋማት ሊደርስ ራሳቸው? ምንድነው ዴሊቨሪ ያደርጉ ያሉት? የመንግስት ሚዲያ ቲቪ ሬዲዮ በሙሉ የሚያስተላልፉት ምንድነው? ምንድነው ይዘቱ? ፕላስ በጣም የማይረሳ ነገር ቲጂ ዘ ሶሻል ሚዲያ itself ሶሻል ሚዲያው ራሱ it has to be filter out ሚደረ ስክሪን መደረግ ያለበት ነገር አለ። ልጆቻችን ኢዚሊ ነው ሶሻል ሚዲያን የሚያገኙት። ያ ራሱ በትክክል መመራትና ማኔጅ መደረግ ሶሻል ሚዲያው ራሱ ማኔጅ ለመደረግ በጣም ባህሪው ከባድ ነው። በጣም አንድ ሰው የፈለገው ነገር ነው አምጥቶ ዛጋም ይለጣ ፖስት ያደርጋል። ያ ደግሞ በልጆቻችን ፐርሰናሊቲ ላይ ቀጥታና ቀጥታ ያልሆነ ተጽዕኖ ስለሚያመጣ ሶሻል ሚዲያውም እንደ ሚዲያ ራሱን የቻለ ትልቅ ኔጌቲቭ ፖዚቲቭ ኢንፍሉዌንስ እንዳለው መረዳቱ በጣም በተለይ በአሁን ሰዓት እኔ ቲጂ እንቅልፍ የነሳይ ነገር ቢኖር ነገ የኔ ልጅ ስልኬን ማኒፕሌት ማድረግ ስትጀምር የምታገኛቸው መረጃዎች እንዴት አርጌ ነው እነሱን በፓስወርድ ዘግቼ ለሷ የሚመጥናት ነገር ለሷ መሰጣው እያልኩኝ እያሰብኩኝ ያለሁት። ምክንያቱም በባህሪያችን ላይ ቀጣ ግንኙነት ስላለው ከማንነት ጋር የተያዘ ነገር ስላለውና እንዲህ አይነት ነገሮች በደም መታየት አለባቸው። በጣም ቤተልሄም ተስፋዬ እጅግ አርጌ ነው ማመሰግነሽ። በእናት ስኩልስ ቢዝነስ ኤንድ ሜዲካል ኮሌጅ ማኔጂንግ ዳይሬክተር እጅግ አርጌ ነው ማመሰግንሽ እዚህ ስቱዲዮአችን ድረስ መጥተሽ በተለይ ልምድሽ ሊደርሺፕ ላይ ምክንያቱም ጥቂት ሴቶች ናቸው መሪነት ላይ ተቀምጠው በትክክል በአግባቡ ስራቸው እንዲሰሩ እድል ያገኙት እና ከነዛ ውስጥ አንዷ ሆነሽ ደግሞ ስላገኘሁሽና ስለጋበዝኩሽ ደስ ብሎኛል። ከዚህ በተጨማሪ ደግሞ ልጅሽን እንግዲህ በሰላም ተገላግለሽ አሜን እንድታቅፊ እንግዲህ በቅዳሜ ከሰዓት ፕሮግራም ስም ምኞቴን እገልጽልሻለሁ። አሜን ቲጂ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ። EBS HD, EBS Cinema, EBS Musica, የEBS 3 ቻናሎች ናቸው። እነዚህን ቻናሎቻችን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ ሰብስክራይብ ያድርጉ። በሙዚቃ ዝና ማለት ሲያምሩ አዳዲስ የሀበሻ ቪዲዮ ክሊፖችን በEBS Musica ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በEBS HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን ምርጥው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች
ሰዓትን ደርቦ በሚያገኙበት EBS ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስ ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በEBS ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈልጎ ድረገጻችንን www.ebstv.tv ይጎብኙ። EBS